ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት በጣም የሚጣፍጥ በጣም ደስ የሚል ለአይነት የሚቀርብ ቀይ ስር ወጥ እንዴት እንደምሰራ ነው እና የሚያስፈልጉ ነገሮችን አብረን እናያለን። ቀይ ስር በጣም ምርጥ ምግብ ነው። ልጆችም ይወዱታል። ለልጆችም ማቅረብ እንችላለን እና አብረን እንከታተል። የሚያስፈልጉ ነገሮች ድንች ታጥቦ ተልጦ የተከተፈ፣ ቀይ ስር፣ ቲማቲም፣ ነጭ ሽንኩርትና ጅንጅብል፣ እዚህ ጋር ቃሪያ አለኝ፣ እዚህ ጋር ኬሪ ፓውደር አለኝ፣ እዚህ ጋር ክሮር አለኝ፣ እዚህ ጋር ቁንዶ በርበሬ አለኝ፣ ሽንኩርት፣ ዘይት ብያለሁ። ዘይት ቲማቲም፣ ነጭ ሽንኩርትና ጅንጅብል። ሁለት የሻይ ማንኪያ ነው ያደረኩት። ቲማቲም ካልወደዳችሁ ማስቀረት ይቻላል። ስሩ ትንሽ ሲቀረው ድንች ከተዋለ ተናልመሰለ
ድንችን ጨምሬያለሁ። ትንሽ ውሃ ጉንዱር በሬ፣ ኬሪ ፓውደር፣ ሽታ ደስ ይላል። ክሎር አረግበታለሁ፣ ጨው አላረግበትም። ክሎር ራሱ ጨው ስላለ ቃሪያና ሮዝሞሪ አረግበታለሁ። ይሄንን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። አስተያየት ካላችሁ ኮሜንት አድርጉልኝ። አዲስ ከሆናችሁ ሰብስክራይብ አድርጉ። Thank you. አገራችን ኢትዮጵያ ሰላም ያርግልን። ሁላችሁም በእያላችሁበት ሰላማችሁ ይብዛ።